አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እና ውዶቼ በጠየቃችሁኝ መሰረት እንዴት አድርገን ነው ሊንክ ይገብቶብን ከሆነ ወይም ቁጥር ወይም አሻንጉሊት ገብቶ ከሆነ እንዴት አድርገን ነው ክሮም ውስጥ ገብተን የምናጸደው ብላችሁኝ ነበር። እና ኢንሻአላህ ዛሬ ይዤላችሁ መጥቻለሁ። እንዲሁም ሌላ ነገር ማለት ነው ወዴ ክሮም እንሄዳለን ማለት ነው። አሁን ክሮም እንገባለን። ክሮም እንግዲህ ያው ክሮም ለመግባት እዚች ጋ ዲስክ ቶፕ ሳይት የምትለውን ማብራት ያለብን ማለት ነው። ያው እኔ ስላበራሁት ያው ይሄ ማለት ነው። እና ምን ያው እዚ ጋ ቪዲዮ ምልክቷን ዩቲዩብ ምልክቷን ነው የምነካው። እንግዲህ ሁላችሁም አገባብ ስለሚለያይ የአንዳንዱ ሰው ዩቲዩብ ስታዲዮ ያስገባዋል፣ የአንዳንዱ አያስገባውም። እኔ ዩቲዩብ ስታዲዮ አያስገባኝም። በቻናል ከስተም ነው የምገባው። አሁን የፕሮፋይሌን እጫናለሁ እዚች ጋር ማለት ነው። እዚህ ጋር ዩር ቻናል ዩቲዩብ ፖርቺስ ኤንድ ሜምበርሺፕ የሚል አለ። እዚህ ጋር ዩቲዩብ ስታዲዮ አለ። ዩቲዩብ ስታዲዮ አያስገባኝም። እኔ ዩር ቻናል እንመርጣለሁ። ከስተም ቻናል የሚል ይመጣልናል እና ማኔጅ ቪዲዮ የሚል አለ። ከስተም እንነካለሁ ማለት ነው የመጀመሪያውን። ከዛ ወደ ዩቲዩብ ስታዲዮ ቀየረልኝ ማለት ነው። እንደዚህ እንጠብቀዋለን። ያው የኔት ችግር ነው የዘገየው ማለት ነው። እሺ ውዶቼ፣ እና አሁን እዚች ጋራ ከዚች ጋራ ሴቲንግ የምትል ምልክት ትመጣለች። እሷን እንነካታለን ማለት ነው። ኦኬ፣ ሴቲንግ የምትል ምልክቷን ስንነካት እንደዚህ ጀነራል ቻናል ሀብሎድ ዲፌልተር የሚላለት ኦምዜሽን ኮሚኒቲ አለ። ይሄ ኮሚኒቲን እነካለን ማለት ነው። ኮሚኒቲ ስንነካ ይኸውላችሁ እና እዚህ ጋር የቀለም የተቀቡ ሰዎች ተደርድሮ ተቀምጧል ማለት ነው። ይህን ኤክስ ምልክቱን እነካዋለሁ። ከዛም እንዲህ ስብና ወደ ላይ እንደዚህ በማስተካከል ካንስል ወይም ሴቭ የሚላለ ሴቭ እንላርገዋለን ማለት ነው። አሁን ሴቭ አድርገነዋል፣ ተስተካክሏል ማለት ነው። በቃ አጽድተነዋል። ሊንክም ገባ፣ አሻንጉሊትም ገባ፣ ቁጥርም ገባ። በቃ ተጸድቷል ማለት ነው። ንጹህ ነው ማለት ነው። መልሰን እናየዋለን ማለት ነው። ቼክ እናደርጋለን። መልሰዋለሁ። ይቅርታ የኔት ችግር ስለሆነ ያው አይፈጥንም። ያው ችኑ ሴቲንግ እነካለሁ። ኮሚኒቲ የምትለው እነካለሁ ማለት ነው። ያው እና ጸድቷል ማለት ነው። እዚህ አካባቢ ኤክስ ምልክትና የተቀቡ ሰዎች ተደርድሮ ነበር፣ ጠፍቷል ማለት ነው። አሁን ይሄ ጠፍቷል፣ የለም ማለት ነው። እሺ፣ ሌላ ይዤላችሁ የመጣሁት ቪዲዮ። እሺ ውዶቼ፣ በመቀጠል የማሳያችሁ ነገር ቢኖር እዚህ ቻናል የሚለውን እነካለሁ። ቻናል የሚለውን ስነካ ቤዚክ አድቫንሴድ የሚላለ እዚች ጋራ ቤዚክ የምትለዋ ስታጭነን እንደዚህ ቦክስ ይመጣልናል ማለት ነው። ይሄን ቦክስ ስለሰራ ነው ስራዎች እንደረድራለን ማለት ነው። ምክንያቱም ዩቱብ ቶሎ ብሎ ቻናላችን እንዲያስተዋውቅልን ስለምንሰራቸው ነገሮች በሙሉ እያመጣን 500 ቃላት እዚች ውስጥ መደርደር እንችላለን ማለት ነው። እዚህ ውስጥ አጠር አጠር ባሉ ቃላቶች መደርደር እንችላለን ማለት ነው። ይሄ የሚጠቅመን ያው ዩቲዩብ ቶሎ ብሎ ቻናላችን ያስተዋውቅልናል ማለት ነው። በመቀጠል ስለ ሰብስክራይብ አደባበቅ ጠይቃችሁኝ ነበር ማለት ነው። የቻናል ቤተሰቦች እዚች ጋራ ሴቲንግ አድቫንሴጅ እነካለሁ። እንደዚህ ይመጣልናል ማለት ነው። ይሄ ቦክስ ይከፈትልናል። ይሄ ቦክስ ሲከፈት እዚህ የስ ኖ ሚላለ። ይሄ የስ ኖ የሚያገለግለን ዩቲዩብ ላይ ቪዲዮ ስንጭን የስ የሚለው ላይ ካደረግነው ከ18 በታች ላሉ ህጻናቶች የሚሆን ቪዲዮ ከሆነ የምንለቀው ቪዲዮችን ማለት ነው። ከ18 ዓመት በላይ የሚሆኑ ደግሞ ከሆነ
ኖ የሚለው ላይ አድርገን ነው መጫን ያለብን ማለት ነው። ምክንያቱም ከ18 ዓመት በላይ ያለ ሰው ኖ የሚመለከትልን ከሆነ ኖ የሚለው ላይ ማድረግ አለብን። ከ18 ዓመት በታች የሚሆን ከሆነ የምንለቀው ደግሞ የስ የሚለው ላይ አድርገን ቼክ አድርገን መልቀቅ ነው ማለት ነው። ቪዲዮችንን አፕሎድ ስናደርግ እንደዛ አድርገን በመጀመሪያ ማስተካከል አለብን ማለት ነው። እሺ፣ ሌላ ነገር ሰብስክራይብ እንዴት እንደብቃለን የሚለው እናሳያችኋለሁ ማለት ነው። ሰብስክራይብ የምንደብቀው ወደታች እንደዚህ አንሸራትትና እዚች ጋራ ሰብስክራይብ ካውንት የምትል ትመጣልናለች። እዚች ጋር ሰብስክራይብ ካውንት ስትል ሁለት ቦክሶች ይከፈታሉ ማለት ነው። የዚች ጋራ ማለት ነው። ኦኬ ያው እነዚህ ጋራ ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይበር ቱ ማይ ቻናል ከሆነ እዚህ ጋራ የመጀመሪያው ማለት ነው ሰብስክራይባችንን ለመክፈት ነው ማለት ነው። ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይበር ቱ ማይ ቻናል ማለት ሰው የው ነው ወይ ሰው እንዳየው ማለት ነው። እዚህ ጋር ሰው እንዳየው ከፈለግን ደግሞ እዚች ጋራ እቺን ዲስፕሌይ ኢንተርናትድ ቤዝድ አድስ የምትለውን አድርገን ከዛ እዚች ጋራ ሴቭ የምትላለች እቺ ሴቭ እናደርጋለን ማለት ነው። ይህን ይመስላል ውድ የቻናል ቤተሰቦች ተጠቀሙበት ማለት ነው። እና እንደ እርግጠኛ ነኝ እንደምትጠቀሙበት ነው። በጣም ቀላል ነው ማለት ነው። ቪዲዮውን በጥንቃቄ እና በደንብ ተከታትላችሁ እንደምትሰሩት ነው ማለት ነው። ሌላ ማሳያችሁ ነገር አለ ማለት ነው። አሁንም መለሳለሁ እዚህ ኮሚኒቲ ላይ ኮሚኒቲ ላይ ስመለስ እዚህ ጋር ሰው ከቻናላችሁ ሊንክ ሊለቅባችሁ ለቆ ሊያስቀምጥባችሁ ያለ እናንተ ፍቃድ፣ ያኔ የሰው ሊንክ ጥሩ አይደለም። ያው ሊንክ ከኮሜንት ስር ሊያስቀምጡባችሁ ስለሚችሉ እዚች ጋራ መታችሁ ኢንተር ኮሜንትስ ሲፕተርናሽን ቮሊዮ የምትላለች እዚች ጋር ብሎክ ሊንክ የምትለዋ እዚች ጋር ቦክስ አለቻት ማለት ነው። እቺ እናንተ ራይት ካላረጋችሁት ራይት አይሆንም ማለት ነው። እቺን ራይት አድርጋችሁ ይህን በጥቁር እንትን ያለችዋ ቡክሷ ራይት አለባት ቦታ ራይት ማድረግ አለባችሁ ማለት ነው። ምክንያቱም ያለ እናንተ ፍቃድ አንድ ሰው ሊንክ ከለቆ ቢያስቀምጥ እናንተው እንጂ ሌላ ሰው አይለትም ማለት ነው። ያ ማለት ለእናንተ ጥሩ አይደለም። ያለ እናንተ ሊንክ ቢቀመጥባችሁ ከቻናላችሁ ስር ከእናንተ ከኮሜንት ስር ሊንክ ተቀመጠ ማለት የእናንተ ሰዓትና ሰብስክራይብ ይቀንሳል ማለት ነው። እና ውዶች እቺን ራይት ካደረጋችሁ መታችሁ እዚች ጋራ ሴቭ ታደርጋላችሁ ማለት ነው። እንሻላህ ሌላ ጥያቄውም ካላችሁ እቀበላለሁ ማለት ነው። አስተያየት ካላችሁ ኮሜንት ላይ ያስቀምጡልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። በደንብ ቪዲዮውን ተከታትላችሁ እንደምትጠቀሙ እርግጠኛ ነኝ ማለት ነው።